እኔ 16 ወር ሆስፒታል ኮሮና ታብሜ 16 ወር ታኝቼ ነው ተበር በኦክሲጅን ገንዘብ ሁሉ የሌለኝ 500 ከሚያከብሩኝ ሰዎች 500 1000 2000 የለመድኩ ኦክሲጅን አጥቼ ተጠቅሜ ያለሁ ገንዘብ የሌለ ያለቀ ገንዘብ ድሮም ጠፍቶ ነበር። ታብሜ በተኛውበት መጣና የሆነ ቦታ እንሄዳለን አለኝ። እኔ ተኝቼ ሁሉ ጊዜ ሐኪም አያድነኝም እግዚአብሔር ቤት ነው የሚያድነኝ ይላል ሁሌ። ዝም ብለን ብድግ ብለን መጣን። ቸርች ይዞ ይመጣ በቃ አንድ አመት ከስድስት ወር ነው በአልጋ ላይ የዋለው። ኦክሲጅኑ መሄድ አለበት ወይስ ጥለነው ነው የምንሄድ ስለው ጊዜ ነው የምንሄድ አለ። በኦክሲጅን ብቻ ነበር የሚንቀሳቀሰው፣ በንግድ ነበር የሚተዳደረው። ኮቪድ እንደመጣ በቃ ስራ ሁሉ ተሰነካከለበት። እግዚአብሔር ለኔ እንደደረሰ ለእናንተ ይድረስላችሁ። እግዚአብሔር የወንድማችን እድሜ የማቱሳላ እድሜ ያርግልን ብላችሁ ጸልዩልኝ። ይልማስ እባላለሁ። አዲስ አበባ ነው ቤቴ። እኔ 16 ወር ሆስፒታል ኮሮና ታብሜ 16 ወር ታኝቼ ነው ተበር በኦክሲጅን ገንዘብ ሁሉ የሌለኝ 500 ከሚያከብሩኝ ሰዎች 500 1000 2000 የለመድኩ ኦክሲጅን አጥቼ ተጠቅሜ ያለሁ ገንዘብ የሌለ ያለቀ ገንዘብ ድሮም ጠፍቶ ነበር። አንድ ወንድም አለኝ አላብሮኝ። ታብሜ በተኛውበት መጣና የሆነ ቦታ እንሄዳለን አለኝ። የት? አይ እግዚአብሔር ሰው ማውቀዋለን እንሄዳለን። እኔ ተኝቼ ሁል ጊዜ ሐኪም አያድነኝም እግዚአብሔር ቤት ነው የሚያድነኝ ይላል ሁሌ። ካልሄድ ነን ይለኛል። የት ነው ምንድን ነው የምንሄደው? ቤተ ክርስቲያን ነው ወይስ መኖሪያ ቤት ነው? አይ መኖሪያ ቤት ነው። ሰው ስለነበረ አሁን አልነግርህም ቆይቼ ነው የምነግርህ። ካልነገርክ ብዬ ወጥር ያዝኩት። ከነገረ ጀምሮ ሶስት ቀን ነው ምናምን ጊዜ ነበር። ሊነጋልኝ ሁሉ አልቻለም ወደዚህ ለመምጣት። ሶስት ቀኑ ምጥ ሆነብኝ። ዝም ብለን ብድግ ብለን መጣን። ቸርች ይዞ ይመጣ ኦክሲጅኑ መሄድ አለበት ወይስ ጥለነው ነው የምንሄድ ስለው ይዘነው ነው የምንሄድ አለኝ። ከዚያ ጀምሮ እኔ ጤነኛ ነኝ። እንደ ብዬ ነበር የሚሄደው ተጨብጬ። እግዚአብሔር ለእኔ እንደደረሰ ለሁላችሁ ይድረስላችሁ። እስቲ እልልታና ጭብጨባ ለጌታ አምጡ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ከዚህ በላይ እልልታ ያለው ሰው ጭብጨባ ያለው ሰው ኢየሱስ ክርስቶስ ትላንትና ዛሬ ለዘላለም ያው ነው። ይህን ሰው ምን ያሎቻችሁ በቴሌቪዥን እንዳያችሁ አላቅም፣ ግን ይህ ሰው በኦክሲጅን ታንከር ነው የሚንቀሳቀሰው። የኦክሲጅን ታንከር ተሸክሞ ነው የሚሄደው። ሀብት ነበረው፣ ነጋዴ ነበረ። የጨለማ አሰራር በላዩ ላይ ሰርተው ገንዘቡን ሁሉ አድርገው እሱን በሽተኛ አድርገው አስቀምጠዋል። እግዚአብሔር አምላክ ባለፈው ሐሙስ ቀን አዲስ አበባ መንፈሱ ከላዩ ላይ ተመታ። ድጋል ይሄ ንግድ ቦታ ላይ እሱን እንዳይነግድ የእሱን ነገር ማኒፑሌት አድርገው ገንዘቡን ተጽዕኖ ውስጥ ከተው እነሱ ይለመልማሉ፣ እሱ በሽተኛ ሆኖ ይቀመጣል። አይሆንም፣ ወደ መጣበት መልሳለሁ። እሱ ላይ ያለውን ግን አንሳው። ኢየሱስ ክርስቶስ ፈወሰው። አሁን ታንከሩን ጥሎ ቆሞ እየመሰከረ ነው። ለእግዚአብሔር ክብር እልልታና ጭብጨባ ስጡ። ኢየሱስ ክርስቶስ ይባረክ። አሜን አሜን። እስኪ አሜን በሉ። እኔ እንደውም አብሮ የነበረው ሰውን ፈልገዋለሁ። የት አለ ያ ሰው? ና ና፣ አንተ አንተ ተናገር። ኢየሱስ አጨብጭቡለት ለዚህ ወንድሜ። ክብር ለኢየሱስ ይሁን። አብሮት ነበረ፣ ይዞት የመጣው እሱ ነው። ወንድሜ እንዴት ነበር? እስቲ ስለ ሁኔታው ንገረኝ። የነበረው ምንድነው? በኦክሲጅን ብቻ ነበር የሚንቀሳቀሰው እና በቃ አንድ አመት ከስድስት ወር ነው በአልጋ ላይ የዋለው እና እኔ ቸርች ኦልሬዲ እዚህ እንትን ስለማቅ አመጣሁት። የዛኑ ቀን ኦክሲጅኑ እዚህ ጣለ። ምንም አልነበረውም በቃ በእጁ ላይ። ለኢየሱስ ክርስቶስ ክብርና እልልታ ስጡ ባካችሁ። ኢየሱስ ክርስቶስ ዛሬም ያድናል፣ ይፈውሳል። አሜን።
እና የጌታ ስራ ምን ነው ተልቁ ነገር እምነት ነው በጣም እምነት አለው ሳይው እምነቱ በጣም ጠንካራ ነው እና እምትደንበት ቦታ ወስደሃለው አልኩት በቃ እንት ነው ማለት ምንድን ነበር ሃይማኖቱ ኦርቶዶክስ ኢየሱስ ይባረክ እና እምትደንበት ቦታ ወስደሃለው አልከው አልኩት አላስቀምጣለኝ ቤቱ እጄ ነው እንግዲህ አዎ እና ቤቱ እጄ በቃ ወስደ ካልነገርከኝ አለኝ እሁድ ቀን ማለት ነው እሺ በቃ ሶስቱ ቀን ለሱ በጣም ረጅም ጊዜ ነበር እና በቃ ከተፈወሰ በኋላ ያው እግዚአብሔር ቆሞ መሄድ ጀመረ ለጌታ ለኢየሱስ ክርስቶስ ባካችሁ ክብር ስጡ ወገኖቼ ሃይማኖት አይደለም የሚያድነው ጴንጤ መሆን ፕሮቴስታንት መሆን ኦርቶዶክስ መሆን ካቶሊክ መሆን ሙስሊም መሆን ይሄ አይደለም የሚያድነው የሚያድነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው እስቲ ኢየሱስ ያድናል ሚል ሰው ኢየሱስ ያድናል እኛ ኢየሱስ ያድናል ምንለው ዝም ብሎ አሁን በየመድረኩ ሲነገር ስለሰማን ሳይሆን አይተን ዳሰን ነው ሲያድን ያያችሁ ብቻ እጆቹን አንሱና ኢየሱስ ያድናል በሉ ኢየሱስ ያው መስከረ ነው እስቲ እንደው ስለዚህ ሰው ስራ ነገርኝ ባከ በነግር ነበር የሚተዳደረው ኮቪድ እንደመጣ በቃ ስራ ሁሉ ተሰነካከለበት ብዙ ነገር አጣ ታላቅ ወንድሜም ቢሆን እኔ ተከራይቼበት በመኖሮ ግቢ ውስጥ ነበር አብረን መኖሮ ያው ምንም ነገር ከመጣቱ እኔ እና እሱ ነበር ተጋግዘን እንትን ማገዛ ማረግለት በፊት ለሰው ሁሉ የሚተርፍ በጣም ያው ሚሊየነር የሚባል ደረጃ የነበረ ሰው ነው ከእጁ ነጣ በቃ እንትን አለ ይሄ ነገር ነቢ ደረሰ የሰው እጅ ነው 5500 ብር ነው የተሰራ ብሎ የዛኑ ቀን የተፈወሰ ቀን ቃል መጣለት አሁን የሚገርመው ነገር ነው አሁን በዚህ ሰዓት የእግዚአብሔር መንፈስ በ5500 ብር የተሰራ ድግምት ከዚህ ሰው ላይ አፈረሰ እንደዚህ ላሉ ሰዎች እሱ እዛ መተንፈስ እዛ ከተንፋሽ ጋር ይተናነቅ እኛ ስራ እንሰራለን ያለ ያለምጣሉ የእግዚአብሔር መንፈስ ግን በፍርድ እገለጣለሁ አለ አሜን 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 አንተ ወንድሜ አትሞትም በሕይወት ኖራለህ አሜን ሕይወትን ተናግሬያለሁ አሜን ክብር ተናግሬያለሁ አሜን ከፍታ ተናግሬያለሁ አሜን ለዘላለም ለዘላለም ፈትቻለሁ አሜን አሜን አላለ ይሄ አሁን እሱ የልብ ንጽህና የእግዚአብሔርን ጌታ መታመን እጅግ የሚገርም ነው በቃ በጣም ያ ነገር መጣለት አሁን ተፈውሶ ያው እንደምታዩት ከበለጌታ ኢየሱስ ክርስቶስ ክብርና ለልታ ስጡ ባካችሁ እስቲ እግዚአብሔር አምላክን የምታምኑ ሰዎች በኢየሱስ ክርስቶስ አዳኝነት የምታምኑ ሰዎች እጆቻችሁን አንሱና ኢየሱስ ያድናል ብሉ ሶስት ጊዜ ድገሙ እንደገና ኢየሱስ ያድናል ድገሙ እንደገና ኢየሱስ ያድናል ድገሙ እንደገና ኢየሱስ ያድናል አሜን ኢየሱስ ያድናል አሜን ክርስቶስ አዳኝ ነው ያለ ክርስቶስ ኢየሱስ አዳኝ የለም ይሄን ወንድማችንን አሁን እንደምታዩት ቻርልም እግዚአብሔር ተናግሯል 2015 ዓመተ ምህረት እግዚአብሔር አምላክ በብዙ እንደሚጎበኙ ተናግሯል በብዙ ሀብት በብዙ ክብር እንደገና ይመጣል አሜን አሜን ጤናውን የመለሰ ንብረቱንም ሀብቱንም ይመልስለታል እስኪ እልልታ ያለው ሰው ለጌታ ባካችሁ አሜን አሜዚንግ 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 ደግሞ የወንድሙ ጽናት በጣም ደስ ይላል የሆነ ነገር ማለት ፈልጋል ምንድነው ለማለት ይፈልከው እኔ በወቅቱ የተነገረ ይሁላ ሁኗን እኔ ያጣሁት ነገር ታገኛለ ተባል በአንድ ያጣሁት ነገር ራስ የሚያስተዳድር በቂ ገንዘቤን አግኝቻለሁ የሰው እንደገና ሚሊየነር ይሆናል አሜን እንደገና በሚሊየኖች በኢየሱስ ስም ይንቀሳቀሳል አሜን አውጃለሁ ደነግጋለሁ ዛሬ አንድ ብር የለኝም ማለት በጥቂት ወራቶች ውስጥ እግዚአብሔር የወደቀው ነው ያነሳዋል አሜን አንድ ሰው አሜን ይበል ባካችሁ አሜን የእግዚአብሔር ቃል የበለጠም እንደማያቃለሁ ኦ ለክብሩ ለክብሩ ለእግዚአብሔር ክብር 5000 ብር ይመጥቻል ኦሆ ቆይ Can you imagine አንድ ሰው ይሄ ሰው ፕሮቴስታንት እምነት ተከታይ አይደለም በደንብ ልብ በሉና ስሙኝ ፕሮቴስታንት እምነት ተከታይ ያልሆኑ ሰዎች ወንድሞቻችንና እህቶቻችን ለዚህ እምነታችንና ሃይማኖታችን ያላቸውን አመለካከት ሁላችሁም ታውቃላችሁ ምን እንደሚሉ አንዳንዴ ሰዎችን እየጋበዙ በቪዲዮ ሰርተው እንደዚህ በል ይላሉ
ምስክርነቱን አቀነባብረን አጋንንቱ ሲጮህ ቲያትር ሰርተን ድራማ ሰርተን እስክሪብቶ ወረቀት ሰርተን ሰውየው አጥንቶ እንደው የመጨረሻ ብዙ ተረቶችን እንሰማለንና ይሄ ሰው ግን መጣ መቼም ይሄን ነገር ሳይሰማ ይቀርም እሱም ውጪ ሆኖ ሁሉም ሰው እንደሚሰማው መጣ ግን ከነታንከሩ ኢየሱስ ክርስቶስ የሆነውን ሁሉ ነገረው ፈወሰው እግዚአብሔር አምላክ በፈወሰው በዛው ሳምንት ውስጥ በአንድ ደግሞ ታሪክን የሚቀይር ገንዘብ ገባ አለ አረ አንድ ሰው አሜን ይበል እስኪ ስሙኝ አንዴ እሱን ይደፋ ያሉ ሰዎች እሱ ሳይደፋ የሆነ ገንዘብ በአንድ መቶ ተደፋ አረ አሜን አላላችሁ የሚገርም ነው እኮ አሁን ገና ከዚህ በላይ ገንዘብ እየመጣ በባንክ ውስጥ ወደ እሱ አካውንት ይደፋል ማለት ነው አሜን እሱ ገና አይደፋም አሜን እግዚአብሔር ደርሶለታል ተፈውሷል አሜን በልባካችሁ እንዲህ አይነት ነገር እግዚአብሔር አምላክ ሲያሳይ ለብዙዎች ምስክርነት ይሄን ፕሮግራም የምታዩ ሰዎች በተለያየ እምነት ያላችሁ እባካችሁ ሰይጣን እያታለላችሁ ነው ፈውሳችሁ ያለበት ቦታ እናንተ የምትቀየሩበት ቦታ ኢየሱስ የሚያገኛችሁ ቦታ እንዳትሄዱ በር እየዘጋባችሁ ነው ምን አሰቃያችሁ ኑና ቼክ አርጉ ኢየሱስ ዛሬም ይፈውሳል ልክ እንደ ወንድማችን እልልታ ያለው ሰው ለጌታ ለኢየሱስ እልልታ ያምጣ ኢየሱስ ክርስቶስ ይባረክ ገና የዚህ ወንጌል የምስራች በዓለም ሁሉ ይሰበካል ኢየሱስ አዳኝ መሆኑ ይታወቃል ኢየሱስን ማንም ሊያስቆሙ አይችልም እየጠረመሰ እያለፈ በሽተኞችን እየፈወሰ አጋንንትን እያስወጣ ቀንበር እየሰበረ ብዙዎችን ገና ወደ ፍቅሩ ልጅ መንግስት ያመጣል እልልታ ያለው ሰው ለጌታ እልልታ ያምጣ ይሄንን ሰው ያሸነፈ እሱ ነው ኢየሱስ ይባረክ ጌታ ይባረክ በእውነት እግዚአብሔርን አመሰግናለሁ እሺ ተነሱ ለጌታ ቆማችሁ እልልታና ጭብጨባ አምጡ ይሄ ድንቅ ምስክርነት ነው I really amazed yes እግዚአብሔር ልጅ ኢየሱስ ይባረክ ተመልከቱ እንዴት አይነት ሸበላ አርጎ ጭራሽ እንደገና ወጣት አርጎ አመጣው እኮ ጌታ ይባረክ ኢየሱስ እንደዚህ ነው ያረገው ኢየሱስ እንደዚህ ነው ሲሰራ ክብር ይሁን ለእግዚአብሔር ክብር ይሁን ለአምላካችን ኢየሱስ ክርስቶስ የተባረከ ይሁን እጆው እንደቆማችሁ እጆቻችሁን አንሱ ዘመንህ የተባረከ ይሁን በሉ አሜን ዘመንህ ከፍ ይበል በሉት አሜን በሮች ይከፈቱልህ በሉት አሜን ጠላቶችን ከፊት ያንበርክካቸው በሉት አሜን በኢየሱስ በኢየሱስ አንድ ጥያቄ ብቻ ጠይቃለሁ አንተ ወንድሜ ኢየሱስ ክርስቶስ ትቀበላለህ ወይስ አትቀበልም ትቀበላለህ በቃ ይሄ ነው ለጌታ ለኢየሱስ ክርስቶስ ክብርና እልልታ አሜን አሜን እዚው ቅዱሳን እጆቻችሁን ዘርጉለት ይሄ ሰው ለዓለም ሁሉ ምስክር ገና ጠላቶቹን ሁሉ ይዞ ይመጣል አሜን ዘርጉ እጆቻችሁን እኔ ምለውን ትለ እግዚአብሔር ሆይ በል እግዚአብሔር ሆይ ዛሬ በአደባባይ ኢየሱስን ልጅህን ተቀብያለሁ አሜን ዓለምን ሃሌሉያ ሰይጣንን ክጃለሁ አሜን ያንተ ሆኛለሁ ኃጢያቴን በል ኃጢያቴን በደሌን በደም እጠብልኝ አሜን እልልታ ለጌታ አምጡ አሹ ኢየሱስ ይባረክ እግዚአብሔር አምላክ ይባርክ ወንድሜ ተባረክ እያጨበጨባችሁ ሸኙት አጨብጭቡ ለጌታ ክብር እልልታ ጭብጨባ ከዚህ በላይ አንተ ወንድሜ ለስንት ጊዜ ነው እንደዚህ ሆንከው 15 ወር ነው እ አመት ከአምስት ወር ይሆናል አመት ከአምስት ወር ሳምባህን ነው መተንፈሻህን ነው ምንድነው ስለበሽታው ነው መጀመሪያ ኮሮና ነው ያዘኝ እሺ ከዛ ተኛው 15 ቀን ዘገብቼ ወጣው ዘው ሆስፒታል አስቀመጡኝ እሺ 11 ወር ሆስፒታል ተኛው 11 ወር በዚህ ምክንያት እሺ ከዛስ ከወጣው ደግሞ በቃ ጨብጦ ይዘኛል እዚህ ጋር ይዛል አዎ መተንፈስ ያስቸግራል ኢንፌክሽን ይሉኛል እ ኢንፌክሽን ነው ይሉኛል ሲሄድ እሺ በቃ ስመረመር ነፃ ነው ይሉኛል ሳምባይ ምናምን እና ለመተንፈስ እርዳታ ተብሎ ይሄ ተሰጥቷል አዎ አተነፋፈስ ለማስተካከል አዎ ምን ነው ስራ እኔ ነጋዴ ነኝ ጆቻችሁ ነው ስንት ሰው ነጋዴ ነው እዚህ ስንት ነጋዴ አለ ሲነጋዴ የሆነ በንግድ የሚተዳደር እጃችሁን ከፍ አድርጉ በናዝሬቱ ጌታ በኢየሱስም እያንዳንዳችሁ ላይ የሚሰራውን ሴራ አፈረስኩት
በጣም የሚገርመው ነገር የንግዱ ዓለም ከፍተኛ ገንዘብ የሚንቀሳቀስበት ነው። ሰው በስጋ ዓለም ሲፈጠር በጣም ገንዘብ ያስፈልገዋል። የሚገርመው ነገር እዚህ ንግዱ ዓለም ላይ የሚንቀሳቀሰውን ገንዘብ ማኒፑሌት አርጎ መያዝ የሚፈልግ የጥንቆል ዓለም አለ። ይሄ ጥንቆል ዓለም ደግሞ የራሱ ሰዎች አሉት። ስለዚህ በጽድቅ የሚሰሩትን ሰዎች ተጭነው ገንዘቡን የራሳቸው ማድረግ ይፈልጋሉ። ዛስ ዋይ ይሄ ሰው እየሰፈር የሚያደርገው አሁን ራሱን ነው የሚያስታምመው። ስራ መስራት አይታሰበውም፣ ስለ ህመሙ ነው የሚያስበው። መርገም ሰብራለሁ ካንተ ላይ አሜን። ግን አሜን አላለም። አሜን አሜን። መፈታት ትፈልጋለህ? አሜን። መፈታት ትፈልጋለህ? አዎ። አሁን ትፈታለህ? አሜን። ነገ አይደለም። ይሄን ታንከር ከዚህ በኋላ ለዘላለም አታየውም። አሜን። ኦ አሜን። ለምን አይልም አንድ ሰው? አሜን አሜን። ይሄን ታንከር ለዘላለም አታየውም። አሜን። ታንክ ዩ ጨራሰ ዘራሰ። አሜን። የእግዚአብሔር መንፈስ ተነስቆም። አሜን። ያዘው። ፈይ አንሳ ታካሪ ቫጂና ሞሶ ፕሮዲያማ ያዘው። ብድጋር ይሄ ንግድ ቦታ ላይ እሱ እንዳይነግድ የሱን ነገር ማኒፑሌት አድርገው ገንዘቡን ተጽዕኖ ውስጥ ከተው እነሱ ይለመልማሉ። እሱ በሽተኛው ነው ይቀመጣል። አይሆንም፣ ወደ መጣበት መልሳለሁ። እሱ ላይ ያለውን ግን አንሳው። የእግዚአብሔር ቃል ሲናገር በተዘጋ በር ውስጥ ገባ፣ መንፈስንም ኡፍ አለባቸው፣ የእግዚአብሔርንም መንፈስ ተሞሉ ይላል። የምለው የሆነ መድረክ መሪ ሲያረጋ ይቼ ሳይሆን ኢየሱስ በደቀ መዛሙርቱ ላይ ሲተነፍስ መንፈስ ቅዱስ እንደሚገባ ስለማቅ ነው። ክፈት አፍህን፣ አፍህን ክፈት። ደስ ይያለ ሄድ ነፃነ ብድጋር ጋር ሃሌሉያ ተፈርጎ ላይ እልልታ ይዘለም ጫሶር ከዚህ በላይ ይሰማ አይተናል ኮፍታ ወራይቶልናል ኮፍታ ይመረጠለ ጌታ አይተናል ኮፍታ ወራይቶልናል ኮፍታ ይመረጠለ ጌታ አይተናል ኮፍታ ወራይቶልናል ኮፍታ ይመረጠለ የመስኪን ኮፍታ ወራይቶልናል ኮፍታ የመስኪኑማ እንደፈሰሰ መሽከረታቲያ ይሄው ታበሰ ዛሬ ተሰማ እግዳ ነገረ ከጨቆኖቹ ከዛሱ ወደላይ እረታ ወጣ ዜማ ፈለገ አስጨናቃቸው ሁንያት ወለ እረታ ወጣ ዜማ ፈለገ አስጨናቃቸው ዘን መከራ የድሆች አባት ደርሶ ሲራራ ትዕቢተኛውን አዋረደና ለራሱ ክብር ሁሉ ሰው ወደ ላይ እልልታ ወጣ ዜማ ፈለቀ አስጨናቂያችን ጎልያድ ወደቀ እልልታ ወጣ ዜማ ፈለቀ አስጨናቂያችን አረጭት አይቶልና ለከፍታ ራይቶልና ለከፍታ እየመረጠን የጌታ አራይ ሰማ አራይቶልሻ ለከፍታ ራይቶልሻ ለከፍታ እየመረጠን የጌታ በንጉስ ፈረስ ላይ ተቀምጦ በንጉስ ፈረስ ላይ ተቀምጦ አደባሙንም ሶ ተመከዶ መለከት ሲነፋ ይተወጃዋች መስቀል ላይ ሞሾ ቀይሮ ነኝ እንጄ አልሞትም በል አንተ አልሞትም በል አልሞትም በሕይወት እኖራለሁ በል በሕይወት እኖራለሁ እዛ ቦታ ላይ በል እዛ ቦታ ላይ መልሼ እሄዳለሁ መልሼ እሄዳለሁ እሰራለሁ እሰራለሁ አፈራለሁ አፈራለሁ ጠላቶቼ ጠላቶቼ ባይኖቻቸው ባይኖቻቸው ያዩኛል ያዩናል አሁን አሁን የሚገርመው ነገር ነው አሁን በዚህ ሰዓት የእግዚአብሔር መንፈስ በ5500 ብር የተሰራ ድግምት ከዚህ ሰው ላይ አፈረሰ
እንደዚህ ይላሉ ሰዎች እሱ እዛ መተንፈስ እዛ ከተንፋሽ ጋር ይተናነቅ እኛ ስራ እንሰራለን ይላሉ ያለምጣሉ የእግዚአብሔር መንፈስ ግን በፍርድ እገለጣለሁ አለ አሜን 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 አንተ ወንድሜ አትሞትም በሕይወት ትኖራለህ አሜን ሕይወትን ተናግሬያለሁ አሜን ክብር ተናግሬያለሁ አሜን ከፍታ ተናግሬያለሁ አሜን ለዘላለም ለዘላለም ፈትቻለሁ አሜን አሜን አላልከም አሜን አሜን ምን ነው ይሄ ሰው ያንተ ወንድም ነው አይገርምህም እንደዚህ መሆኑ አበጣም ማለት ያ እንደዛ የሚሮጠው ሰው በጣም አሁን ተሳስሮ ቆጭ ብሎ አበጣም ግን ለብሩ በአመት እኔ 2 ሚሊዮን ምናምን ሁሉ አገኛለሁ ግን አሁን አንድ ብር የለኝም This is a center. ለምን መሰላችሁ ይወላችሁ የገንዘብ እንቅስቃሴ ያለበት ቦታ ላይ ዲመኖች አሉ ይሄን ወቁ አጋንንቶች አሉ አድቫንቴጅ ለማግኘት የሚንቀሳቀሱ እነሱን ደግሞ የሚያንቀሳቀሱ ለዚህ ነው መጽሐፍ ሲናገር ሌዋታንን የሚያንቀሳቀሱ ሌዋታንን ለማንቀሳቀስ የሚወጡ ሌዋታንን የሚያንቀሳቀሱ እነዛ ይላል ይሄ ስለ እርግማን እየተናገረ ሌዋታንን ለማንቀሳቀስ የሚተጉ ሰዎች አሉ ሌዋታን የእባብ መንፈስ ነው የሚወጋ መንፈስ ነው የሚያሸማቀቅ መንፈስ ነው እሱን የሚያንቀሳቀሱ አሉ ቀኑን የሚረግሙ ይርገሙት ይላል ቀኑን የሚረግሙ አሉ every day እጆቻችሁን አንሶ በኢየሱስ ክርስቶስም ቀናችሁን የረገመ ሌዋታንን የሚያንቀሳቀሱ እጆች አሁን ታሰሩ አሜን እግዚአብሔር አምላክ እናንተን ፈታቸው አሜን ይሄ ሰው እንደገና ሚሊየነር ይሆናል አሜን እንደገና በሚሊዮኖች በኢየሱስ ስም ይንቀሳቀሳል አሜን አውጃለሁ ደነግጋለሁ ዛሬ አንድ ብር የለኝም ማለት በጥቂት ወራቶች ውስጥ እግዚአብሔር የወደቀው ነው ያነሳዋል አሜን አንድ ሰው አሜን ይበል ባካችሁ አሜን የእግዚአብሔር ቃል ሲናገር ኢዩኤል ላይ እንዲያለ ጠላቴ ሆይ ደስ አይበል ብወድቅም እነሳለሁ በጨመረማ ብሆን እንኳን እግዚአብሔር ብርሃን ይሆንልኛል ሲያንድ ሰው ጮህ ጠላቴ ሆይ በሎ ደስ አይበል ወድቅም እነሳለሁ እንኳን ደስ አለ አሜን ይሄ ቃል አንተ ላይ ነው ያለው አሜን እንደገና ሚሊየነር አሜን አሜን አላልከም አሜን አሜን እንደገና ሚሊየነር አሜን በኢየሱስ ስም አውጃለሁ አሜን እግዚአብሔር ስለምታረጋ መሰግና እልልታ የታለ ጭብጨባ የታለ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።